በአንደኛ ሳሙኤል ምዕራፍ 3 ቁጥር 3 ላይ የተጻፈው ቃል ይሄ ነው። ብላቴናው ሳሙኤልም ለመገናኛው ድንኳን በእግዚአብሔር ፊት ተኝቶ ሳለ ድምጽ ከሰማይ መጣ። ሳሙኤል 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 ተነስ። ተናገር ባርያህ ይሰማል ሳሙኤል በለኝ ድምጽ ይገርማል ተናሽ ነኝ የማል በረታ እስኪ ተናገር ላድመጥ ጌታ እስኪ ተናገር ላድመጥ ጌታ ተናገር ባርያህ ይሰማል ሳሙኤል በለኝ ድምጽ ይገርማል ሽነኝማል በረታ እስኪ ተናገር ላድመጥ ጌታ እስኪ ተናገር ላድመጥ ጌታ በሚያስፈራው በመቅደስ ለኖር ጌታ በመንፈስ ደካማነኝ በናቴና ባንተ ለቆም ባንተ ልጽና አያሳደደኝ ጠላት አለውታ ካንተ ከቀፈለግ ማሳበኝ እልፈኙን ከፍተ አያሳደደኝ ጠላት አለውታ ካንተ ከቀፈለግ ማሳበኝ እልፈኙን ከፍተ ተናገር ባርያህ ይሰማል ሳሙኤል በለኝ ድምጽ ይገርማል ታናሽ ነኝ የማል በረታ እስኪ ተናገር ላድመጥ ጌታ እስኪ ተናገር ላድመጥ ጌታ ፍቅረ ወደት ርተኛል ቸርነት አቆሞኛል ፍቅረ አስሮያ ኑረኝ በትወደይ ነው በትመረኝ ሰላሜ በስቷል ባንተ በእረኛዬ መቼም አልጠፋም በሞት ካለ ጌታዬ ሰላሜ በስቷል ባንተ በእረኛዬ መቼም አልጠፋም በሞት ካለ ጌታዬ ተናገር ባርያህ ይሰማል ሳሙኤል በለኝ ድምጽ ይገርማል ታናሽ ነኝ የማል በረታ እስኪ ተናገር ላድመጥ ጌታ እስኪ ተናገር ላድመጥ ጌታ አፍኒፊናስ ወንድሞቼ ቢያሳዝኑ ታላቆቼ ከሰከስከኝ ከመኝ ይህንን ሸክም የታሪክ ጠባሳ ነው እስከ ዘላለም እንዴት አድርጌው ልቻል ይህንን ሸክም የታሪክ ጠባሳ ነው እስከ ዘላለም ተናገር ባርያህ ይሰማል ሳሙኤል በለኝ ድምጽ ይገርማል ታናሽ ነኝ የማል በረታ እስኪ ተናገር ላድመጥ ጌታ በድንኳኑ በማደሪያ ሰዎች ለኖር ያንተን ስራ ቅድስና
ለስምልክና የእስራኤል ቅዱስ አንተ ታላቅ ነህና ከዳን እስከ ቤርሳቤ ለስምልክና የእስራኤል ቅዱስ አንተ ታላቅ ነህና ተናገር ባርያህ ይሰማል ሳሙኤል በለኝ ድምፅህ ይገርማል ታናሽ ነኝ የማልበረታ እስኪ ተናገር ላድመጥ ጌታ ተናገር ባርያህ ይሰማል ሳሙኤል በለኝ ድምፅህ ይገርማል ታናሽ ነኝ የማልበረታ እስኪ ተናገር ላድመጥ ጌታ እስኪ ተናገር ላድመጥ ጌታ